በስድስተኛው የአፍሪካና የአውሮፓ መሪዎች ጉባኤ እንዲሁም በጀርመን ሙኒክ በተካሄደው 58ኛው የጸጥታ ኮንፈረንስ የኢትዮጵያ ልዑክ ባካሄደው የጎንዮሽ ውይይቶች የኢትዮጵያን ወቅታዊ ሁኔታ ማስገንዘብ መቻሉን የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ተናግረዋል። አንደኛ በህብረቱ መድረክ ላይ ከተገኙት መሪዎች ጋር ተገናኝተው የኢትዮጵያን ነባራዊ ሁኔታ በሚገባ ለማሳወቅ አስችሏል። ሁለተኛ በኢትዮጵያና በእነዚህ ሀገሮች መካከል ያለውንም ግንኙነት ለማጠናከር የሚቻልበትን ሁኔታ ፈጥሯል። አውሮፓና አፍሪካ ሊተባበሩ የሚችሉባቸው በርካታ መስኮች እንዳሉ ታይቷል ማለት ነው። ስለዚህ ጠቀሜታው ከኛም አልፎ ለነሱ ይሄ አለው ማለት ነው። ይፈላለጋሉ እነዚህ ሁለቱም ክፍለ ሀገሮች። እኛ አውሮፓን የምንፈልግበት ምክንያት አለ፣ እነሱም እኛን ይፈልጋሉ። አንዳችን ያለ አንዳችን የተሟላ ነገር ማግኘት አንችልም እና ግን ስንተባበር አብረን ስንሆን ለዓለም ሰላምም ለደህንነትም ለማስወገድ ለማደግም ለሁሉም ሁሉንም ተግዳሮት ኦቨርካም ለማድረግ ይቻላል ለማለት ነው። በሌላ በኩል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በጀርመን ሙኒክ በ58ኛው የጸጥታ ኮንፈረንስ ላይ በነበራቸው ቆይታ ከተለያዩ የአውሮፓ ህብረት አባል ሀገራት መሪዎች ጋር ፍሬያማ የጎንዮሽ ውይይት ማድረጋቸውን ቃል አቀባዩ ተናግረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በዚሁ መድረክ በ2019 በተካሄደው የቀይ ባህር ፎረም ላይ ኢትዮጵያ አለመካተቷ አግባብ አለመሆኑን ገልጸዋል ተብሏል። በ2019 የቀይ ባህር አዋሳኝ ሀገሮች የፈጠሩት ሬድ ሲ ፎረም የሚባል አለ። ይሄ መድረክ ኢትዮጵያን ያገለለ መድረክ ነው። ኢትዮጵያ ያለችበትም ከዚህ መድረክ ኢትዮጵያ መገለሏ ተገቢ አይደለም የሚል አቋምም እንደዚሁ ተራምዷል፣ በእኛ በኩል ማለት ነው። ኢትዮጵያ በቀይ ባህር ፎረም ላይ ከሊቶራል ስቴትስ እኩል ጉዳይ አላት። እዚህ ቀይ ባህርና ቀንድ አፍሪካ አካባቢ ያሉ ጉዳዮች ኢትዮጵያንም የአካባቢው ነገሮች ኢኳሊ የሚነኩ ነገሮች ናቸው፣ የሚመለከቱ ጉዳዮች ናቸው። በችግር አፈታትም ሂደት ውስጥ የኢትዮጵያ ሚና በጣም ከባድ ነው፣ አስፈላጊ ነው በሚል ኦልሬዲ መልእክት ተላልፏል። በሌላ በኩል ምክትል ጠቅላይ ሚኒስትሩ በጣና ፎረም ላይ በአፍሪካ ቀንድ ስለሚስተዋሉ ችግሮች አብራርተዋል። የዘር ግጭት፣ ድንበር ዘለል ሀብት፣ የተበላሸ ምርጫ እንዲሁም የውጭ ጣልቃ ገብነት የቀጠናው ችግር መሆኑንም አንስተዋል። ለአፍሪካ ችግር አፍሪካዊ መፍትሄ መስጠት የሁለትዮሽና የባለ ብዙ ወገን ግንኙነቶችን ማጠናከርና ድጋፍ መስጠት አስፈላጊ እንደሆነ ገልጸውላቸዋል። ማህበራት፣ ሲቪል ማህበራት፣ ሶሳይቲ፣ የአካደሚክ ተቋማትና ሚዲያ ለዚህ መፍትሄ በመስጠቱ ሂደት አስፈላጊውን አስተዋጽኦ እንዲያደርግም ጥሪ ያደረጉበት ነው። በዚህ በጣና ፎረም ላይ መድረክ ላይ የሶማሊያ ውጭ ጉዳይ ሚኒስትር፣ የታንዛኒያ መከላከያ ሚኒስትር፣ የተመድ ዋና ጸሐፊ የአፍሪካ ልዩ ልዑክና የአውሮፓ ህብረት የቀንድ አፍሪካ ልዩ ልዑክ ተገኝቷል። የታላቁ ህዳሴ ግድብ ኃይል ማመንጨት መጀመሩን ተከትሎ በግብጽና በሱዳን በኩል ኢትዮጵያ ስምምነት ጥሳለች በሚል የሚቀርበው ውንጀላ አግባብ አይደለም ሲሉም ቃል አቀባዩ ተናግረዋል። ግድቡ ግንባታ በሚመለከት ግንባታውን እንዲቆም ኢትዮጵያ አንድም ከማንም ወገን ጋር የተፈራረመችው ነገር የለም። ግንባታው ቀጠለ ማለት ደግሞ አንድ ጊዜ የማመንጨት ሂደት ላይ ይደርሳል ማለት ነው። ማመንጨት ሂደት ላይ ከደረሰ ሎጂካሊ ያመነጫል ማለት ነው። ያ ነው የሆነው። ኢትዮጵያ ግድቡን ግንባታ እንድታቆም፣ ከዛ በኋላ ግንባታው ካለቀ በኋላ ማመንጨቱ እንዲቆም የሚል አይነት ስምምነት የለም። 2015 የሶስትዮሽ ስምምነትም ካርቱም ላይ ተፈረመው ይሄን አይልም። ስለዚህ ምንም አይነት ይህንን ግድቡን የማመንጨቱን እንትን የሚቀውም ነገር የለም። በዜጋ ተኮር ዲፕሎማሲ ስራ በሳውዲ የሚገኙ ኢትዮጵያውያንን ወደ ሀገራቸው እንዲመለሱ መንግስት በቅንጅት እየሰራ ስለመሆኑም ቃል አቀባዩ ተናግረዋል።